የመጪው ሀገር ማንን ይመስላል ከተባለ የዛሬው ልጆች ነጸብራቅ መሆኑ አይጠይቅም ቢሆንም በልጆች እድገት ላይ የሚስተዋሉ ችግሮች ከጊዜ ወደ ጊዜ እየጨመረና እየተባባሰ መጥተዋል በመሆኑም ቤተሰብ ለዚህ ትልቁን ኃላፊነት ሊወስድ ይገባል ከ50 ሚሊዮን በላይ የሚገመተው የኢትዮጵያ ልጆች ቁጥር በዛው መጠን መሰረታዊ ፍላጎታቸውም ሊሟላ ይገባል ተብሏል በዋናነት ለልጆች እድገት መሰረታዊ ተብሎ የሚታሰበው ቤተሰብ ነው ልጅ በትምህርት ቤት ውሎ ቡሊንግ አለ የተለያየ ስሜት ስብራት የሳይኮሎጂካል የስነ ልቦና ጫናዎች ደርሶበት ወደ ቤት ሊመጣ ይችላል ይሄ የመጣው የቤቱን አቶሞስፈር የቤቱን ሁነት ምቹ ሁኔታ ሊፈጥርለት ይገባል ረፍት እንዲሰጠው ሪሊፍ እንዲያገኝ ሰላሙን እንዲያገኝ ቀለል ባለ መንገድ ለምሳሌ ያል ውጭ ውሎ የመጣ ልጅ ሀግ ማድረግ እቅፍ ማድረግ እጅን ዘርግቶ መቀበል ይህ የስነ ልቦና የስሜት ስብራቱን የመጠገን የመፈወስ እንዲሁም በራስ የመተማመን አቅሙን የማሳደግ ጉልበትን ይሰጠዋል እንዲህ በፍቅር ተቀባይነት ያለው ሀሳቡን የሚቀበልለት አክኖሌጅ የሚያደርግለት ቤተሰብ ባገኘ ቁጥር በራስ የመተማመን ስሜቱ ያደብራል የትምህርት ቤት ውጤቱ የላቀ ሊሆን ይችላል ከሌሎች ጋር ያለው መስተጋበር እንደዚሁ እርስ በርስ ያለው ማህበራዊ ትስስሩን የማጠናከር አቅምን ያጎለበትለታል የከተማውን አብዛኛው እኔ በእኔ ባለኝ ግንዛቤ በኑሮም የተሟላ ኑሮ ካለን ትኩረታችን የአካል እድገታቸው ላይ መብላት የሚገባቸውን ነገር የማቅረቡ ነገር ላይ ከዛ ደግሞ የአእምሮ እድገታቸው የሚማሩበት ትምህርት ቤት ላይ ነው ትኩረት እየሰጠን ያለ ነው ሌሎች የአካል እድገት የስብእና እድገቶቻቸው ላይ ትኩረት ገና ብዙ አልሰጠንም በማህበራዊ ነገሩ በስሜቱ በመንፈሳዊ ነገሩ ማንኛውም አይነት መንፈሳዊ እድገት ሊሆን ይችላል ልጆቻችን የት ናቸው የሚለው ገና ብዙ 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 ትኩረት ሊሰጠው የሚገባ ጉዳይ ነው ልጅ በድሉ ነው የሚያድገው የሚል አስተሳሰብ ከወዲሁም መወገድ እንዳለበት ምሁራኑ ይመክራሉ ከተማም ውስጥ ያለን ልጆቻችን እየተጫወቱ ነው ወይም ያድጉት ለልጆቻችን ያለን አመለካከት ልጅ በድሉ ያድጋል የሚል ማህበረሰብ ስቲል ብዙ አለን ልጅ በድሉ አደለም የሚያድገው እኛ አቅደን አልመን ሰርተን ነው የሚያድገው እና ወላጅ ለልጁ እድገት በሚያስፈልገው ነገር ሁሉ ላይ ሀላፊነት እንዳለበት መንግስትም እንደሰው እንደም አንድ ጥናት የምንላል የተጠና ልጆችን የማንሰማና አቅርበን በጋራ የማናሳልፍ ከሆነ በወጣትነት ዘመናቸው ለአልኮልና ለሱስ የመጋለጥ እድላቸው ሰፊ ይላል ሀሳባቸውን የሚገልጡ ከሆነ የገጠማቸውን ጭንቀት አንዳንዴ በእነሱ ጫማ ውስጥ ገብተን መስማት አለብን ምን እንዳሳለፉ አናቅም እኛ ቀለል የምናደርገው ለእነሱ ከብዷቸው ሊሆን ይችላል ይህ ሲሆን በትምህርት ቤትም ሂደው ራሳቸውን የመግለጽ አቅምን ያጎለብትላቸዋል በመምህራንም እንደዚሁ የትምህርት ቤት ኮሚኒቲ ማህበረሰብም እንደዚሁ ልጆች ሰነፉ ብሎ ሰነፍ የሚባል ልጅ የለም ጥናቶች እንደሚያመለክቱት ልጆች በአግባቡ የማያድጉ ከሆነ በወጣትነት ዘመናቸው ለሱስ እና ሌሎች አልባሌ ነገሮች የመጋለጥ እድላቸውም የሰፋ ነው ምናልባትም ለአጭር ጊዜ ነው በአሜሪካ የተጠና አንድ ጥናት አለና አሜሪካውያን ቤተሰቦች ለ37 ደቂቃ በየቀኑ ከልጆቻቸው ጋር ጣፋጭ የጋራን ጊዜ ያሳልፋሉ ይላል ይህ ለሁለንተናዊ የልጆች እድገት መሰረታዊ ነው ምናልባትም ተአምራዊ ለውጥን ያመጣል ብሎ ያምናሉ ምን ማለት ነው ልጁ ሀሳቡን የመግለጥ እድልን ይሰጠዋል ሀሳቡን ይሰሙታል በሙሉ ኃይላቸው እንትኑን ዲያሎጉን ኮንቨርሴሽን ማድረግ ይችላሉ ልጁ ምን ይሰማዋል ተቀባይነት አለኝ የሚቀበለኝ አለ ተሰሚነት አለኝ ለራሱ ያለውን ዋጋ ለሌሎች ያለውን ዋጋ የሚቀርጽበት ነው ቤተሰብ በመሆኑም በመንግስትም ሆነ በቤተሰብ ደረጃ ከወዲሁ የልጆች አስተዳደግ ሳይንሳዊ በሆነ መንገድ እንዲደገፍ ለማድረግ ብዙ መሰራት አለበት